ጉድ ሳይሰማ መስከረም አይጠባ እንዲሉ የቀድሞ ወዳጃሞች። የአሁን ባላንጣዎቹ ጠቅላይ ሚኒስቴር አብይና ፕሬዚዳንት ኢሳያስ አፈወርቂ ጣሊያን ሮም ላይ በግንባር ሲገናኙ የኢሳያስ ጦር በኢትዮጵያ ግዛቶች ስር በስፋት እየተርመሰመሰ እንደሚገኝ አዲስ ሪፖርት ወጥቷል የቀድሞ የህዋት መሪና የድርጅቱ አባት በበኩላቸው አብይ የሲአኤ ወኪል ነው በሲአይኤ ነው የተሾመው ሲሉ ያበጠውን አፈንድተው ከጠፉበት ተከስተዋል ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስቴር አብይ ሲያመድ ሮም ላይ ጎን ለጎን ተቀምጠው ሲሳሳቁ የሚያሳዩ ፎቶግራፎችም ማህበራዊ ሚዲያውን አጥለቅልቀውታል ከሁለቱ መሪዎች ባለፈ ኢትዮፕያ ጣላት ናት ሲሉና አብይ ክዶኛል ሲሉ ባለፉት ቀናት የተደመጡት የሶማሊያው ፕሬዝዳንት ከሁለቱ መሪዎች ጎን ሆነውም ታይቷል ወዲ ደግሞ የመንግስታቱ ድርጅት የጸጥታው ምክር ቤት ዛሬ ማምሻውን በኢትዮጵያና በሶማሊያ ጉዳይ ለመነጋገር ቀጠሮ ይዟል ኢትዮጵያ ጉዳው ወደ ጸጥታው ምክር ቤት እንዳይድ ብትማጸንም ሶማሊያ ያቀረበችው ጥያቄ ግን ተቀባይነት አግኝቷል ሚኒስቴር አብይ አህመድ እና ፕሬዚዳንት ኢሳያስ አፎርቂ ሲሸሹት የነበረውን በአንድ መድረክ ላይ መታደም ከወራት በኋላም ደፍረውታል ሁለቱ ጎረቤት መሪዎች ሮም ላይ የተካሄደ በሚገኘው የጣሊያን አፍሪካ መሪዎች ጉባኤ ጎን ለጎንም ይገናኛሉ ይወያያሉ ተብሎ እንደሚጠበቅ ታውቋል ሳለ ኤርትራ ኢትዮጵያ ድንበር ላይ ከባድ ጥቃት እየፈጸመች መሆኑን የሚገልጽ ሪፖርት ወጥቷል ድንበር ላይ የሚገኘው ማህበረሰብም የመጥፋት አደጋ ተጋርጦበታል የተባለ ሲሆን ነገሩ የኢትዮጵያ መንግስት ክፉ ቁጥጥኛ አስቆጥቷል በሌላ በኩል ከባህር ማዶ በተሰማ መረጃ የአሜሪካ ወታደሮች በዮርዳኖስ የድሮን ጥቃት ተገድሏል። በዮርዳኖስ በተፈጸመ የድሮን ጥቃት የአሜሪካ ወታደሮች ተገድለዋል ዮርዳኖስን ከሶሪያ በሚያዋስናት ድንበር አካባቢ በተፈጸመ ጥቃት ነው የሀያሏ ሀገር ዩናይትድ ስቴትስ ወታደሮች የተገደሉት በጥቃቱ ቢያንስ 34 ወታደሮች መቅሰላቸውን የተሰማው በአሜሪካ ወታደራዊ ጣባ ላይ ለተፈጸሙ ጥቃት በሶሪያ ና ኢራቅ የሚንቀሳቀሱ በኢራን የሚደገፉ አክራሪ ቡድኖች ተጠያቂ መሆናቸውን የአሜሪካ ፕሬዚዳንት ጆ ባይደን እወቁልኝ ሲሉም ተደምጠዋል እነዚህንና ሌሎች መረጃዎችን አካተናል አብራችሁን ቆዩ ጉድሳ መስከረ መስከረም አይጸባ እንዲሉ የቀድሞ ወዳጃሞቹ ፕሬዚዳንት ኢሳያስ አፈወርቂ ና ጠቅላይ ሚኒስቴር አብይ ሮም ላይ በግንባር ሲገናኙ የኢሳያስ ጦር በኢትዮጵያ ግዛቶች ስር በስፋት እየተርመሰመሰ እንደሚገኝ የሚገልጽ አዲስ ሪፖርት ወጥቷል ፕሬዚዳንት ኢሳይያስ ና ጠቅላይ ሚኒስቴር አብይ ሮም ላይ ጎን ለጎን ተቀምጠው ሲሳሳቁ የሚያሳዩ ፎቶግራፎችን ማህበራዊ ሚዲያውን አጥለቅልቀውት ብለዋል ከሁለቱ መሪዎች ባለፈ ኢትዮጵያ ጠላት ናት ሲሉ አብይ ክዶኛል ሲሉም የተደመጡት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከሁለቱ መሪዎች ጎን ሆነው ሲስቁም ታይተዋል ተገልጿል ጠቅላይ ሚኒስቴር አብይ አህመድ እና የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ልዑካቸውን ይዘው ሮም ላይ ለደረደረ መቀመጣቸውን አንዳንድ ምንጮች ገልጿል የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድ ከሃያ በላይ የአፍሪካ አገራት መሪዎች በተሳተፉበት የጣሊያን አፍሪካ ጉባኤ ላይ ለመሳተፍ ሮም የገቡት ባለፈው ቅዳሜ ነበር በዚህ ጉባኤ ላይ ከፈረንጆቹ አዲስ አመት ወደ ኢትዮጵያን ያኮረፉት የጎረቤት ሶማሊያ ፕሬዝዳንት ሐሰን ሼህ መሐመድም እንዲሁ ተሳታፊ ሆኗል ከጉባኤው በፊት ሁለቱ መሪዎች በአንድ ስብሰባ ላይ መሳተፋቸው ትኩረትም መሳቡ አልቀረም ኢትዮጵያ በቅርቡ ከሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ሶማሊያውያኑ እንደ መደፈር መቁጠራቸውን በሰልፍና በማበረች ስስር መድረኮች ላይ ሲያስተጋቡት ነበር የቆዩት ስምምነቱ ፕሬዝዳንት ሀሰን ሼክ መሐመድን አብይ ከርተውኛልም እያስባለ ነበር ሐሰን በአብይ ተከድቻሉ ያሉት ከስምምነቱ በፊት ለመጨረሻ ጊዜ ስንገናኝ ይህን ሐሳባቸውን ደብቀውኛል በሚል ነው ሐሰን ይህን ቢሉም የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የስምምነቱን ቀን ና ዝርዝር ካልሆነ በስተቀር ፍላጎታችንን የደበቅ ጎርቤት የለም ሲሉ የሐሰንን ቅሬታ ውድቅ የሚያደርግም ንግግር አሰምቷል በእርግጥ አብይና ሐሰን ሮም ላይ በአንድ ስብሰባ ላይ ከመሳተፋቸው አስቀድሞ ውጥረቱ ስጋት ፈጥሮብኛል ያለው የምስራቅ አፍሪካ በየነ መንግስታት ድርጅት ይጋድ አገራቱን የተመለከተ አጀንዳ ጠረጴዛው ላይ አስቀምጦ ስብሰባም ጠርቶ እንደነበር አይዘጋም ነገር ግን አብይ በስብሰባው ላይ ሳይሳተፉ ቀርተዋል አብይ በስብሰባው ላይ ላለመገኘታቸው የፕሮግራም መደራረብ በምክንያትነት አቅርበዋል በአንጻሩ ሐሰን የተሳተፉበት በኦጋንዳ ኢንተቤ በተካሄደው ስብሰባ መጨረሻ ኢጋድ ኢትዮጵያና ሶማሊያ በመሃላቸው የተፈጠረውን ውጥረት እንዲያረግቡም ጥሪ አቅርቦ ነበር ይህ ውጥረት እንዲህ ባለበት ሁኔታ ነው የኢትዮጵያው ጠቅላይ ሚኒስቴርና የሶማሊያው ፕሬዚዳንት በድጋሜ ፊት ለፊት የሚያገናኘው የሮም ጉባኤ የመጣው አብይ ባለፈው ቅዳሜ ሮም ገብተው ሲያድሩ ሐሰን ከተማ የገቡት እንደ አብይ ቅዳሜ ሳይሆን ትላንት ወደ ጥር 19 ኩለቀል ላይ ነው ፕሬዚዳንቱ ሮም ሲደርሱ ጥቂት ሰዓታት ቆይቶ ከከተማ የወጣው ዜና ጠቅላይ ሚኒስቴር አብይ የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ የፋኦ አግሪኮላ ሜዳሊያ መሸለማቸው ነው በኢትዮጵያ አብይ ሜዳሊያ ማሸነፋቸው ዜና የመንግስት መገናኛ ብዙሃንን አየር ሞልቶ በሚኒስቴሮቻቸው አለቃ እንኳን ደሳሉት ሲባሉ፣ እኩለ ቀን ላይ ሮም የደረሱት የሶማሊያ ፕሬዝዳንት ጽፈት ቤት ደግሞ አገሪቱ ከኢትዮጵያ ጋር በቀጣይ ስለሚኖር ግንኙነት ወሬ እያስነገረ ነበር የወሬው ነጋሪ ደግሞ የቪላ ሶማሊያ ኮሚኒኬሽን ዳይሬክተር አብዱል ቀፊር አሊ ዲግናቸው ዳይሬክተሩ በንግግራቸው ከዚህ ቀደም ያገራቸው ባለስልጣናት እንደተናገሩት ኢትዮጵያ ላንድ ጋር የፈረመችውን ውል ትቅደድ ይሳይፈጸም ለየትኛውም ድርድር ቦታ የለንም አሉ አብዱል ቀፊር ይህን ሲሉ የኢትዮጵያ ሰዎች ምላሽ አልሰጡምም ነበር ባለስልጣኑ የተናገሩት የሶማሊያ አቋም አዲስ ባይሆንም ንግግሩ ከአንድ ቀን ቀድሞ ከሶማሌ ክልል ተወላጅ ሆኑት ሚኒስትራቸውን አህመድ ሺዴን ወደ ሞቃዲሾ ሊልኩ ነው በሚል የወጡ መረጃዎችን የሚያዳፍን መስሏል የአህመድ ወደ ሞቃዲሾ ማቅናት በመንግስት በይፋ የተነገረ ባይሆንም ሶማሊያም ቢሆን ከባ ባለስልጣናት ጋር ስለሚደረግ ንግግር ያለችው አንዳች ነገር የለም አህመድ ሽዴ ወደ ሞቃዲሾ ያቀናሉ ከመባሉ አስቀድሞ ከሶማሊያ የተነጠለችው የሶማሌላንድ መገናኛ ብዙሀን አብይ ወደ እኛ ሊመጡ ነው አስ ብለው እንደነበር አይዘነጋም ሶማሌላንዶች ያስነገሩት ጉዞ ግን እስካሁን አልተፈጸመም በኢትዮጵያና ና በሶማሊያ መካከል ውጥረት የፈጠረው ከሶማሌላንድ ጋር የተፈራረመው የባህርበር ስምምነት አጀንዳነቱ ሳይበርድ አንዶር ደፍን ሁለት ቀን ብቻ ቀርቶታል ስምምነቱ ፋታ የነሳቸው የሶማሊያው ሐሰን መሐመድ ከመመነቱ በኋላ ከሌሎች በተጨማሪ ኳታርና አንካራም ደውለው እንደነበር ከዚህ ቀደም አይዘነጋም በትግራይ ክልልና ኤርትራ ዋሳይ ድንበር ላይ የሚኖረው የኢሮ ብሔረሰብ ተወላጆች የሚኖሩባቸው አካባቢዎች ለሁለት ተከፍለው ወደ ኤርትራ መካለላቸውን የሚገልጽ መረጃ ተሰምቷል ድንበር ላይ የሚገኘው ማህበረሰብ የመጥፋት አደጋ ተጋድጦበታል የተባለ ሲሆን ማህበረሰቡ ለድርቅ ለስደትና ለተለያዩ በደሎች መጋለጡንም የትግራይ ባለስልጣናት እየገለጹ ነው ሪፖርተር የአካባቢው ነዋሪዎችን ጠቅሶ እንደዘገበው ከፕሪቶሪያ የሰላም ስምነት በኋላ አሁንም ድረስ ከብሔረሰቡ ስምንት ቀበሌዎች የኤርትራ ሰራዊት እጅ ላይ ወደቁ ናቸው ከኤርትራ ኃይሎች እጅ ከሚገኙት ቀበሌዎች መካከል እንዳልገዳ ወርአትስ አገረ ኩማና ዲአላቴና ይገኙበታል ወደ 60 በመቶ የሚሆነው የብሔረሰቡ ግዛት በኤርትራ ሰራዊት ቁጥጥር ስር እንደሚገኝ የኢሮብ ወረዳ አስተዳዳሪ አቶ ኢያሱ ምስግና ለዜና ምንጮ አረጋግጧል ሙሉ በሙሉ ከተቆጣጠሯቸው ቀበሎች በተጨማሪም በከፊል ኤርትራ ጦር የሰፈረባቸው ማሉ ኗሪዎቹ ኢሮብን በአዲግራት በኩል ከተቀሩት የትግራይ ክልል ከተሞች ጋር የሚያገናኘው መንገድ አገልግሎት እንደማይሰጥ ይጠቅሳሉ አስተዳዳሪው ከአዲግራት ወደ ኢሮብ በሚወስደው መንገድ በኤርትራ ሰራዊት ከመውደሙን ባሻገር አሁንም በሰራዊቱ ተዘግቶ እንደሚገኝ አድርገዋል ፍሱ ወልዳ የተባሉ ነዋሪ ደግሞ በወረዳው ከባድ ረሃብ መሆኑን ገልጸው ከባድ ረሃብ መኖሩን ገልጸው የእርዳታ ለማግኘት ምዝገባ አለ ነገር ግን በስንት አንዴ የምግብ ድጋፍ ቢገኝም የተወሰነ እንጂ የሰውን ህይወት ሊያተርፍ የሚችል ነገር አይገኝም ብለዋል አቶ እያሱ የተባሉ ነዋሪ በበኩላቸው ኢሮብ ወረዳ ዘንድሮ ከባድ ድርግ ያጋጠመው መሆኑን እስካሁን ድረስም ምንም አይነት ዝናባ እንዳላገኘ ጠቅሰዋል ሪፖርተር ያነጋገራቸው ነዋሪዎችና አስተራ ዳዳሪው ከምግብ ድጋፍ ባሻገር በትግራይ ክልል ጊዜው አስተዳደር ስር በሚገኙት አራት ቀበሌዎች ትምህርት መቋረጡን በተቀሩት ኤርትራ ሰራዊት ተቆጣጥሯቸዋል ባሉት አራቱ ደግሞ ህጻናት በኤርትራ ካሪኩለም እንዲማሩ እየተደረገ መሆኑን ገልጸዋል በዮርዳኖስ በተፈጸመ የድሮን ጥቃት የአሜሪካ ወታደሮች ተገደሉ ዮርዳኖስን ከሶሪያ በሚያዋስና ድንበር አካባቢ በተፈጸመ በዚህ የድሮን ጥቃት ነው ሶስት የአሜሪካ ወታደሮች መገደላቸው የታወቀው በጥቃቱ በጥቂቱ ቢያንስ 34 ወታደሮች መቅሰላቸውንም ነው የአሜሪካው ፕሬዚዳንት ጆ ባይደን የተናገሩት በአሜሪካ ወታደራዊ ጣቢያ ለተፈጸመው ጥቃት በሶሪያ ና ኢራቅ የሚንቀሳቀሱ በኢራን የሚደገፉ አክራሪ ቡድኖች ተጠያቂ መሆናቸውንም ባይደን ከሰዋል የድሮን ጥቃቱን የትኛውን ቡድን እንደፈጸመ ለማወቅ መረጃ እየተሰበሰበ መሆኑን በመጥቀስም ዋሽንግተን ፈጣን የአጸፋ እርምጃ እንደምትወስድ ዝተዋል በኢራቅ የሚንቀሳቀሰው ኢስላሚክ ሬዚስታንስ በዮርዳኖስ ና ሶሪያ ድንበር ለተፈጸመው የድሮን ጥቃት ሀላፊነቱን እወስዳለው ማለቱንም ሮይተርስ በፊት ገጹ አስነብቧል ኢራን በበኩሏ በአሜሪካ ወታደራዊ ጣቢያ ላይ ከተፈጸመው የድሮን ጥቃት ጋር ምንም አይነት ግንኙነት እንደሌላት የሀገሪቱ ብሔራዊ የዜና ወኪል ኢርና ዘግቧል የአሜሪካ ክስ በቀጠናው ያለውን እውነት ለማድበስ ወስ ያለምና ልዩ ፖለቲካዊ ግብ ያለው ነው ብለዋል የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ኮናኒ ዋሽንግተን ኮሶሪያስ ከኢራን እና በመዝለቅ የምትፈጽማቸው ጥቃቶች ቀጠናውን እያተራመሰ መሆኑንም ቴሄራን ደጋግማ ገልጻለች የተወደዳቸው ያንዳፍታ ቤተሰቦች ላሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ለተሰኞን ተመኘን